ሰላም ሰላም ጓደኞች እንደምን ናችሁ? ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እዚህ የተለያዩ አትክልቶችን አቅርቤያለሁ። እዚህ ላይ እንደምታዩት የቀራረበ አትክልት አለኝ። ዛሬ አትክልት ልሰራ ነው የመጣሁት። አትክልት ለጤናችንም ለሰውነታችንም ጠቃሚ የሆነ ነገር ነው። አትክልት ማዘውተር ክብደታችን ለመቆጣጠር ጤናችንም የተስተካከለ ጤንነት እንዲኖረን ያደርጋል። ሁል ጊዜ ስጋና ቅባትነት ያላቸውን ነገሮች መብላት ለጤናችን ብዙ አይመከሩም። ስለዚህ ዛሬ እስኪ አትክልት በኦቨን እንዴት እንደምሰራ ላሳያችሁ መጥቻለሁ። አብራችሁን ቆዩ። እዚህ የተለያዩ አትክልት አይነቶች አቅርቤያለሁ። እዚህ ነጭ ብሮኮሊን አለኝ፣ እዚህ አረንጓዴው ብሮኮሊን አለኝ፣ እዚህ ካሮት፣ ሶሶሊ አለኝ። እነዚህ የተለያዩ አይነት ቃሪያዎች አሉኝ። እዚህ ሽንኩርት አለኝ፣ እዚህ ቀይ ሽንኩርት አለኝ፣ እዚህ ነጭ ሽንኩርት አለኝ። ይሄኛው ባሮ ሽንኩርት የሚባለው ማለት ነው። እዚህ ደግሞ ልክ እነዚህ ነገሮች አንድ ላይ አድርጌ በቅመም አሽቼ ያስቀመጥኳቸው አለ። እዚህ እንደዚህ እንደምታዩት አንድ ላይ የተቀላቀለ ነው። እዚህ የተለያዩ ዘይቶች፣ ኦሊቭ ኦይል፣ ይሄ ለኩኪንግ የምንጠቀምበት፣ ይሄ ለሰላጣ ለማይበስሉ ነገሮች የምንጠቀምበት ነው። እዚህ ጋርሊክ እዚህ ብላክ ፔፐር። እዚህ ደግሞ በቤት የራስ የማዘጋጀው ለሚጠባበሱ ነገሮች የሚሆነኝ ቅመም ነው። እዚህ ነጭ ሽንኩርት አሳይቻችኋለሁ። እነዚህን አንድ ላይ አድርጌ እንዴት በኦቨን በቀላሉ በአጭር ጊዜ አዘጋጅተን መብላት እንደምንችል ላሳያችሁ ነው የመጣሁት። ይሄው እዚህ በዚህ ነው የምሰራው። እዚህ ላይ አድርጌ ሁሉንም ቅመሞችን አድርጌ አሳያችኋለሁ ማለት ነው። እዚህ ላይ ቀድሜ በቅመም ለዋውሽ ያዘጋጀሁት ነው። እዚሁ ላይ አንድ ላይ እቀላቅለዋለሁ። ትንሽ ቆየት ሲል ቅመም እንደዚህ ተቀላቅሎ ጥሩ ነው፣ ያሳምረዋል፣ ይጥማል። እነዚህን አንድ ላይ አደርጋቸዋለሁ ሁሉንም። እንደዚህ አንድ ላይ ቀላቅልና ይሄው እንደምታዩት ለአይን እንኳን ያምራል። እነዚህን ሁሉንም እንደዚህ አንድ ላይ ካደረግን በኋላ ቅመም ያኛው ስላለው ብዙ ቅመም አላደርግበትም። ይሄ በቤት የማዘጋጀው ያልኳችሁ ቅመም ነው። የተወሰነ ነው የማደርግበት፣ ምክንያቱም መጀመሪያ አሻሽቼ ያስቀመጥኩት ላይ ቅመም አለው ብዙ ቅመም። ይሄ ጋርሊክ ነው። ጋርሊክ ፓውደሩንም እንደዚሁ እናደርግበታለን። ይሄኛውንም እንደዛው። ይሄኛው ለማይበስሉ ለሰላጣ ለማይበስሉ ነገሮች ነው የምጠቀመው። ይሄኛው ለኩኪንግ የምንጠቀምበትን ኦሊቭ ኦይል አደርግበታለሁ ማለት ነው፣ ሳይበዛ። ጨው አደርጋለሁ። ጨው አድርጌያለሁ። እዚህ ደግሞ የስጋ መጥበሻ አለኝ፣ ይሄንም አደርጋለሁ። ይሄው እንደምታዩት ነው። ለአይን እንኳን በጣም ነው የሚያምረው። ለጤናችን ደግሞ እንደዚህ የተመጣጠነ ነገር ምን ያክል ጠቃሚ እንደሆነ መገመት ይቻላል። እንደዚህ አድርገን ኦቨን ውስጥ በስንት ደቂቃ ለስንት ደቂቃ እንዳቆየሁት በስንት ሙቀት እንዳቆየሁት በምን ያክል ሙቀትና በስንት ደቂቃ እንደደረሰ በኋላ ከደረሰው በኋላ እነግራችኋለሁ ማለት ነው። አሁን ይሄው እንደዚህ አድርጌ ኦቨን ውስጥ አስገባዋለሁ። እዩት እንዴት እንደሚያምር። ይሄን ያየ ስጋ ለምኔ ነው መቼም የሚለው። ሲደርስ እመጣለሁ። ሰላም ቆዩልኝ። ይሄው ጓደኞች እንግዲህ መስሎ ወጥቷል። 400 ላይ ለ30 ደቂቃ ነው ያቆየሁት። ይሄው እንደምታዩት በስሏል፣ ያምራል። እስኪ እቃ ላይ ላደርገው ነው። ሁላችንም በየቤታችን እንደዚህ እየሰራን የተለያዩ አትክልቶችን ብንበላ ያው እንደ ቅድም እንዳልኳችሁ ለጤናችንም
ለሰውነታችንም ለውፍረት ለጤና ጥሩ ነው። ምክንያቱም ብዙ ጊዜ በተለይኛ የኦርቶዶክስ እምነት ተከታዮች ጾም ካልሆነ ስጋንና ዘወትራለንና ስጋና ቅባትነት ያላቸው ነገሮች በተዘወተሩ ቁጥር ጤናችን ላይ ችግር ያመጡብናል። ስለዚህ አትክልቶችን እንደዚህ ባልተናነሰ መልኩ መብላት ጥሩ ነው ብዬ ነው። ይሄው ይሄን ይመስላል። እንደዚህ ሁላችንም በየቤታችን እየሰራን እንብላ። ይሄው ያምራል በጣም ለአይን ያምራል። ጣሙም ቆንጆ ነው። ቅመማ ቅመሞቹ ያጥሙታል። እንግዲህ የዛሬው ስራ ይሄን ይመስላል። ከወደዳችሁት ላይክ እያደረጋችሁ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። በቪዲዮስ ከመመጣ ድረስ ሰላም ቆዩኝ።